ሃይ ሁሉ ሰላም እንዴት ናችሁ? ዛሬም ስለ ማይክሮሶፍት ኤክሴል ቀጣይ ቱቶሪያል ለማየት እንሞክራለን። የመጨረሻው ለጊዜው ማለት ነው ቤዚክ የሆነው የመጨረሻው ፓርት 5 እናያለን ማለት ነው። ዘን አድቫንስድ ስንገባ ደግሞ ሌላ የማይክሮሶፍት ኤክሴል ቱቶሪያል ይኖረናል። ዛሬ የምናየው how to manage an Excel workbook an entire workbook እንዴት ማኔጅ ማድረግ እንችላለን የሚለውን ለማየት እንሞክራለን። ይሄ ወርክሺቶችን ማኔጅ ማድረግ ያካትታል እንዴት ቪው እና ሃይድ ማድረግ እንችላለን እንዴት ፕሮቴክት ማድረግ እንችላለን የሚሉትን ሶስት ዋና ነገሮች ለማየት እንሞክራለን ማለት ነው። ይሄ ባለፈው የሰራነው ነው። ወርክቡክ እንዳልኳችሁ ባለፈው ምንድነው ከዚህ በፊት ለማናገር እንደሞከርኩት ወርክቡክ ማለት ኮሌክሽን ኦፍ ወርክሺትስ ነው። ይሄ አንድ ወርክሺት ነው ብያችኋለሁ። ይሄ ሌላ ወርክሺት ነው። የራሳችንን መጨመር እንችላለን ወይም ደግሞ ያልፈልግነው ለምሳሌ ዲሊት ማድረግ እንችላለን የሚለውን ነገር ለማየት ሞክረናል አክቹአሊ ማለት ነው። ይሄኛውን ራይት ክሊክ አድርጌ ዲሊት ላደርገው እችላለሁ። ይሄኛውን ዲሊት ማድረግ እንችላለን። ይሄኛውን ዲሊት ማድረግ ያው ሪኔም ከዚህ በፊት አይተናል። ሪኔም ማድረግ እንችላለን። ማይ ወርክ ሺት የፈለግነውን ስም ልንሰጠው እንችላለን። ያው ታብ ከለሩን መቀየር እንችላለን። ኤንድ ፖዚሽኑን የፈለግንበት ቦታ ማድረግ እንደምንችል አይተናል ማለት ነው። ይሄኛውን ክሊክ በማድረግም አዲስ ወርክሺት ኢንሰርት ማድረግ እንደምንችል አይተናል። ሌላ ወርክቡክ ከፈለግን ጀስት ኒው ብለን ብላንክ ወርክቡክ የሚለውን ክሊክ በማድረግ ክሬት ማድረግ እንችላለን ማለት ነው። ሌላ ወርክቡክ ይሄ ተጨማሪ ወርክቡክ ካስፈለገን ነው። እዚህ ላይ ለመስራት እሞክራለሁ። ከዛ ውጪ ለምሳሌ ይሄኛው ሃይድ ማድረግ እንችላለን። እዚህ ጋር ታችሁት ከሆነ ሃይድ ለምሳሌ ማይ ወርክሺት የሚለውን እንዴት ከፈለኩ ሃይድ የሚለውን ራይት ክሊክ አድርጌ ሃይድ የሚለውን ክሊክ ሳደርግ ከዚህ ውስጥ ይጠፋል ማለት ነው። ይሄኛውንም ሃይድ ካደረኩት እንዳለ ይጠፋል ማለት ነው። ምንድነው ማድረግ የሚጠበቅብኝ ሃይድ ያደረኩትን ቪዚብል ለማድረግ እዚሁ ጋር አንደኛው ላይ ቪዚብል የሆነው እንትን ላይ ራይት ክሊክ አድርጋችሁ አንሃይድ የሚላል አንሃይድ የሚለውን ክሊክ ስታደርጉት ሃይድ የሆኑ ወርክሺት ሊስቶችን ያመጣልናል ማለት ነው። ለምሳሌ ክሊክ አደረኩት ይሄኛው ሺት 7 ወይም ማይ ወርክሺት የሚለውን አንሃይድ ለማድረግ ከፈለኩ ሴሌክት አድርጌ ኦኬ እለዋለሁ ማለት ነው። አሁን ሃይድ ያደረኩት ተመልሶ አንሃይድ ሆኗል ማለት ነው። ሌላው ቬሪ ኢምፖርታንት ነገር ምን አለ ይሄኛውን ወርክሺት ለምሳሌ ማርክ ሊስት የሚለውን ማንም ገብቶ ያለኔ ፍቃድ እንዳያየው ወይም ደግሞ ከፈለኩ ምን ማድረግ እችላለሁ ፕሮቴክት ማድረግ እችላለሁ። ፕሮቴክት ለማድረግ የት ነው የምንገባው? እዚህ ጋር ሪቪው የሚለው ውስጥ ነው የምታገኙት። ሪቪው ውስጥ ትገቡና ፕሮቴክት ወርክሺት ኤንድ ፕሮቴክት ወርክቡክ የሚላል ፕሮቴክት ወርክሺት የምንለው ስለዚህ ወርክሺት ነው የምናወራው ስለ አንዷ ስለ ሲንግል ወይ ስለዚህ ሊሆን ይችላል ወይም ደግሞ ስለዚህ ሊሆን ይችላል። ወርክቡክ ከሆነ ደግሞ ስለ አጠቃላይ ወርክቡክ ነው የምናወራው ማለት ነው። ፕሮቴክት ስናደርገው የሚመጣልን ነገር አለ። እና ምንድነው ፕሮቴክት ወርክሺት የሚለው ምንድነው ፓስወርድ መስጠት ነው። ለምሳሌ በፓስወርድ ነው ፕሮቴክት እናደርገው 1 2 3 የሰጠሁት ዘን ኦኬ አልኩት ደግሞአለሁ 1 2 3 ኦኬ አልኩት። ከዛ ይሄኛውን ወርክሺት እንዝጋውና ሴቭ አድርገው ከዛ ለመክፈት ሞክር። ለምሳሌ አሁን እዚህ ጋር ሪሰንት ላይ አለ አይተም ሄድ ያስፈልገኝ ኦፕን ላደርገው ነው። አክቹአሊ እዚሁ ላይ ስለሆነ እንዝጋውና ለመክፈት እንሞክር ማለት ነው። ከዛ ከፈትኩት እና ኦፕን ሳደርግ
ኦኬ ስለ ሴሎቹ ነው መሰለኝ እንትን ያደረኩት በትክክል እንትን ያደረኩት አይመስለኝም። በቃ እነሱንም በዛው እናያቸው። አሁን እዚህ ጋር ማንኛውም ቦታ ላይ መጀመሪያ አንፕሮቴክት ላድርገው። አንፕሮቴክት አድርገው ፓስወርድ ይጠይቀኛል 1 2 3 መልሼ ለማጥፋት ማለት ነው። ምንድነው የሚለው ራይት ክሊክ አድርግና ፎርማት ሴልስ ውስጥ ተመልከቱ። ፕሮቴክት ማድረግ አድርገናል ኖርማሊ ምንም አይነት ነገር መጻፍ አንችልም ማለት ነው። እና ፕሮቴክሽን ፎርማት ሴልስ ራይት ክሊክ ፎርማት ሴልስ ፕሮቴክሽን የሚል ታብ አለ እዚህ ጋር ይሄን ሴሌክት አድርገውና ምን እንደሆነ እንየው መጀመሪያ ማለት ነው። ሎክድ ነው ማለት አጠቃላይ አሁን እንትኑ ሎክድ ነው ሴሎቹ በአጠቃላይ ሎክድ ሆነዋል። ስለዚህ ለምሳሌ ይሄን ሴሌክት አድርጌ አጠቃላይ አንሎክድ ላድርገው። አንሎክድ አድርጌያቸዋለሁ አሁን ከዛ በኋላ የምፈልገውን ብቻ ሎክድ ላድርገው። ለምሳሌ በፎርሙላ የሚወጡ ለምሳሌ እነዚህ ነገሮች ኤዲቴብል እንዳይሆኑ ሴሌክት አድርጉና ሎክድ ሌላውን the rest of this ከሶስቱ ውጪ አንሎክድ አድርጌዋለሁ። እነዚህን ሎክድ ላድርጋቸው። ሎክድ አደረኳቸው። ከዛ በኋላ ፕሮቴክት ሺት የሚለው ጋር ስትመጡ select unlocked cells ሶሪ ሪቨርስ አድርጌዋለሁ። ሌሎቹን ሎክድ እናደርጋቸው። ጠቅላላ ሎክድ እናደርጋቸውና እነዚህን ብቻ አንሎክ እናደርጋቸዋለን ማለት ነው። ማጥፋት ነው ሎክድ የሚለው። ከዛ ፕሮቴክት የሚለው ስትገቡ 1 2 3 ሰጣሁት። ከዛ ሴሌክት አንሎክድ የሆኑትና አንሎክድ ማለት እነዚህ ሶስቱ ነው። በፎርሙላ የሚሆኑትን አንሎክድ አድርጌያቸዋለሁ። እነዚህ ብቻ ሴሌክት አድርጌ ኤዲቴብል እንዲሆኑ ፕሮቴክት እያደረኳቸው ነው ማለት ነው። የትኞቹን ነው? አንሎክድ የሆኑ ሴሎችን ብቻ እነዚህን ሶስቱ ጋር ያሉትን ቶታል አቨሬጅ እና ራንክ ላይ ያሉትን ብቻ ሴሌክት አድርጌ ፕሮቴክት ያደረኳቸው that means ኤዲቴብል አይሆኑ ማለት ነው። አሁን ኦኬ ብለው ከዛ ሪኢንተር ይለኛል 2 3 ሲናቀየው ስሰራ ይቅርታ እንትን እያረኩት ነው አስቸገርኩት። ሪቨርስ እያረኩት ነው ሎክድ እና አንሎክድ የሚለው አንሎክድ ሌሎችን አንሎክድ አድርጌ ይሄኛውን ሎክድ ማድረግ ከዛ ፕሮቴክት ላይ ገብቼ 2 3 1 2 3 በቃ አሁን እነዚህ ነገሮች ክሊክ ማድረግ ይችላል። ለምሳሌ ይሄኛውን ሜል ለው ይችላል ቀይረው ይችላል። እነዚህ ኤዲቴብል ነው ማለት ነው። እዚህ ጋር ስትመጡ ግን ክሊክ ማድረጋችሁ ነው። ኢቭን እንኳን ልትቀይሩት ክሊክ ማድረጋችሁ ማለት ነው። ስለዚህ እንደ ይሄን ነገሮችን ለማድረግ ማድረግ ያለባችሁ ሲምፕል ስቴፕ ምንድነው? መጀመሪያ ሴሌክት አድርጉት። ሁሉንም እንዳለ ወርክሺቱን ሴሌክት አድርጉትና መጀመሪያ ያንን ፕሮቴክት የሆነ ሽት እንትን ካለ ሴሌክት የማያስደርጋችሁ በአብዛኛው ፕሮቴክት አድርገው። መጀመሪያ ሁሉንም ሴሎችን ራይት ክሊክ አድርጋችሁ ይሄ ሎክድ ሆኖ አንሎክድ አድርጉት አጥፉት ማለት ነው። ከዛ ኤዲቴብል እንዳይሆን ወይም ደግሞ ፕሮቴክት ማድረግ የፈለጋችሁትን ሴሎች ብቻ ሴሌክት አድርጋችሁ ሎክድ አድርጓቸው ማለት ነው መልሳችሁ። በቃ ሌሎቹ አንሎክድ ናቸው። እነዚህ ሶስት ነገሮች ግን ሎክድ አድርጓቸው ማለት ነው። ራይት ክሊክ ፕሮፐርቲ ብዬ ከዛ በኋላ ፕሮቴክት ሺት ስትሉት ይሄ ይመጣላችኋል። እዚህ ጋር ሴሌክት የምታደርጉት ሎክድ የሆኑትን ነው አንሎክድ የሆኑትን ነው የሚለውን መምረጥ ነው ማለት ነው። አንሎክድ የሆኑት ሴሎችን መፍቀድ ማለት ነው። አለው all users of this worksheet to format column right format insert delete update ምናምን የሚሉትን ነገሮች አለው አድርጋችሁታል ማለት ነው። ኤክሰፕት ከየት ውጪ ነው? ከአንሎክድ ሎክድ ከሆኑት ውጪ ማለት ነው። ሎክድ ከሆኑት ውጪ ይሄኛውን ፈቀዳችሁላችሁ ማለት ነው። ሎክድ የሆኑት ግን
በፓስወርድ አስራችሁት ስለዚህ ኤዲቴብል አይሆንም ማለት ነው። እንደዚህ ይሄኛውን አንሎክ አድርጎ ኤዲት ለማድረግ ምን ማወቅ ይጠይቃል? በዚህ ፕሮቴክት ያደረኩበት ፓስወርድ ያስፈልገናል ማለት ነው። ታንኪዩ ለዛሬ በዚህ እናበቃለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ተከታታይ የሆኑ ቱቶሪያሎችን ለማግኘት ዩቲዩብ ቻናሉን ሰብስክራይብ ማድረጋችሁን